በአዲስ አበባ ከተማ የሚገኙ ትምህርት ቤቶች የሚሳተፉበት የጽዳት መርሃ ግብር ሰባተኛ ሳምንቱን አስቆጥሯል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 በሚገኘው በሐዋርያው ጴጥሮስ የመጀመሪያ ደረጃ ትምህርት ቤት የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በተገኙበት ተካሂዷል። የከተማዋ ጽዳት ሞዴል ለማድረግ በትኩረት እየተሰራ መሆኑን የገለጹት አቶ መለስ አለሙ የትምህርት ማህበረሰቡ ትምህርት ቤቶችና አካባቢውን ውብና ጽዱ በማድረግ በኩል የጀመረውን ተግባር አጠናክሮ በማስቀጠል ከተማዋ ጽዳት የበኩላቸው ሚና ሊወጡ ይገባል ብለዋል። በርትታችሁ ትምህርታችሁን አጠናክራችሁ ቀጥሉ። አካባቢያችሁን እንደጀመራችሁ ጽዱ አድርጉ። ትምህርት ቤታችሁን ጽዱ አድርጉ። ወደ ቤት ስትመለሱም ለቤት ለሰፈር ልጆች ሁሉ ይህንን ንገሯቸው። ስለዚህ አካባቢያችሁም ጽዱ እንዲሆን የበኩላችሁን ኃላፊነት መወጣት ትችላላችሁ ማለት ነው። በትምህርት ቤቱ የተጀመሩ ስራዎች ተጠናክረው መቀጠል እንደሚገባቸው የገለጹት አቶ መለሰ የትምህርት ማህበረሰቡ ተማሪዎች በሁሉም ዘርፍ ብቁ መሆን እንዲችሉ ሊሰሩ ይገባል ብለዋል። የትምህርት ቤቱ መምህራን፣ የአስተዳደር አካላት እነዚህ ተማሪዎች ከወዲሁ አካባቢያቸውን ጽዱና ውብ አድርገው መያዝ እንዲችሉ ከሁሉ በላይ ደግሞ ከቀለም ትምህርት ባሻገር በሳይንሱም በተግባር ስራዎችም ላይ እያደረጋችሁት ያለው ጥረት እጅግ በጣም አስደማሚ ነው። በጣም ደስ ብሎኛል። ትልቅ ተስፋ ነው የተሰማኝ። ይሄንን ኃይል በዚህ መንገድ ከቀረጽን ትልቅ እድል እቺ ሀገር ያላት መሆኑን ያሳያል። አዲስ አበባ ከተማችንም እንደዚሁ ጽዱና ውብ ብቻ ሳይሆን የሰለጠነ ማህበረሰብ የሚኖርባት ከተማ እንደምትሆን ይሄ በጣም አመልካች ነው። የጀመራችሁት ሁለንተናዊ ጥረት አጠናክራችሁ ቀጥሉ። የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በበኩላቸው ተማሪዎች ጽዳትን የዘውትር ተግባራቸው ሊያደርጉ እንደሚገባ ተናግረዋል። ቆሻሻ መጣል ይብቃ ብለን ሁላችንም በደንብ መረባረብ ይኖርብናል። ትምህርት ቤት ላይ ብቻ ሳይሆን መኖሪያ ቤታችን፣ መኖሪያ አካባቢያችን ላይ ትምህርት ቤት አካባቢ ላይም በደንብ ውብና ጽዱ ማድረግ ይኖርብናል። ቆሻሻን በአግባቡ ከተጠቀምን ሀብት ነው አይደለም? ስለዚህ ይህንን መሰረት አድርገን የጀመርነውን ጽዳት ላይ የጀመርነውን ዘመቻ በደንብ ማጠናከርና መደበኛ ስራና ጽዳትን ባህል የማድረጉን ስራ እንደጀመርነው አጠናክረን እንቀጥላለን። ትምህርት ቤቶችን የጽዳት ተምሳሌት ለማድረግ እየተሰራ መሆኑን የገለጹት ደግሞ የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ናቸው። ተማሪዎች ጽዳትን ባህል አድርጎ ከታች እንዲያድጉ እንደዚህ አይነት ፕሮግራሞች በጣም አስፈላጊ ናቸው ማለት ነው። በአጠቃላይ እንግዲህ ትምህርት ቤት ላይ መስራት ማለት ትውልድ ላይ መስራት ነው እና ከጀመርነው ሰባተኛ ሳምንታችን ነው ይሄኛው። በአጠቃላይ በከተማችን ውስጥ ያሉት ሁሉም ትምህርት ቤቶች ከ2000 በላይ የመንግስትና የግል ትምህርት ቤቶች አሉ። በአጠቃላይ ሁሉም ትምህርት ቤቶች ላይ ይሄ ፕሮግራም ይካሄዳል ማለት ነው። ስለዚህ ሁል ጊዜ አርብ ማለት አርብ ጠዋት ላይ አጠቃላይ የትምህርት ቤት የጽዳት ፕሮግራም የምናከናውንበት ቀን ነው ማለት ነው። በጽዳት መርሃ ግብር ላይ የተሳተፉ ተማሪዎችና መምህራን በበኩላቸው ትምህርት ቤታቸውን ውብና ጽዱ ለማድረግ እየተጉ መሆናቸውን ገልጸው ይህም ምቹ የመማር ማስተማር ሂደት እንዲኖር ያግዛል ብለዋል። ትምህርት ቤት ደረጃ ንጹህ አድርገን እንድንማርና ጽዱ ትምህርት ቤትን እንድንፈጥር፣ በትምህርት ቤታችን ደረጃ ደግሞ ጽዳትን በቋሚነት የምናካሂደው ሆኖ ሁሌ ሲቆሽሽ እንደምናጸዳው ነው። ኮመን ግን በብዛት የምናካሂደው አርብ አርብ እንደሆነ ቋሚ ነው። በተለያዩ በየክላሳችን ብንሆን አጽድተን ሳናጸዳ በምንማርበት ጊዜ በጣም ነው የሚያስጠላው። እያየን ቆሻ እያየን በምንማርበት ጊዜ አይምሯችን ውስጥ ደስ የሚል ነገር አይደለም። ግን አጽድተን በምንማርበት ጊዜ ግን የተለያዩ ሪፍሬሽ የሆነ አየር ይኖረናል ማለት ነው። ጽዳት ለተማሪዎች ላይ በጣም ወሳኝ ሚና አለው። ለተማሪዎች ብቻ አይደለም፣ ለተማሪዎችም ለመምህራንም፣ አጠቃላይ ለስራ ሰራተኞች ጽዱ በሆነ አካባቢ ሲመጡ ማይንዳቸው ለስራ ተነሳሽ ነው የሚሆነው። ስለዚህ ጽዱ አካባቢ መፍጠር በጣም ወሳኝ፣ ለትምህርት ቀጥተኛ ዝምድና ያለው ወሳኝ የሆነ ነገር ነው። ከጽዳት ዘመቻው ጎን ለጎንም ችግኞችን የመንከባከብ ተግባር እየተከናወነ ሲሆን በትምህርት ቤቱ የተጀመረውን የከተማ ግብርና ስራም ምልከታ ተደርጓል።